ذكرنا بمهره بنت مريم ولادته ዳል ተውስል ሽንግት ብቻን በገንዘብ
ጥበባቸው በጉልበታቸው በእውቀታቸው በጸሎታቸው ጊዜ እያሰቡ የሚያገለግሉት ምእመናን ወንዶችንም ሴቶችንም በሕይወተ ሥጋ በሕይወተ ሥጋ በሕይወተ ነፍስ ጠብቅልን። ይህች ቅዱስ ቤተ ክርስቲያን መጥተው በፊት ራሳቸውን ዘበት አድርጎ እየተማጸኑን የለመኑን ሀሳባቸውን ጸሎታቸውን ልመናቸውን መባቸውን ሁሉ ተቀብለ የየልቡናቸው መሻት እንድሰጥልን እንለምናለን። በዛሬው ዕለት መታሰቢያ የተደረገላትን የገብረ ጻድቅ ነፍስ ደጋጎቹና ብራን ይስሐቅ ባረፉበት ቦታ አሳርፍልን። ቤተሰቡን ሁሉ ጠብቅልን። ቅዱስ አምላክ ሆይ ቸርነህና በቸርነት ማረ ይቅር በለን እራራልን። ይክፉ በሽታ ደዌ ከዓለማችን ከህዝባችን አስወግድልን አርቅልን። ስለ እናት ስለ ቅድስት ድንግል ማርያም ብለ ይቅር በለን። ቤታችን የቅድስት ድንግል ማርያምን ሬቷን በረከቷን እንታሳድርብን እንለምናለን። ለበዓለ ልደቱና ጥምቀቱ በሰላም እንድታደርሰን ፈቃድ ይሁንልን። አቡነ ዘበሰማያት አባታችን ሆይ በሰማያት ነው ስምህ ከካልም ሰማይ ዞርነች እንዲሆን በምርቱ የዚያት ምታና መመራችንቤቱናቱ አረንጂ መንግስት ምስጋና ንዝላለሞ የክብር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላም ሰጠ። በሰላም ወደ ቤታችን ሄደን በባዘን ይበቃን አድርገ ከፍ ከፍ ማድረጋቸው ባለ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያጫት ቤዛ ሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገስታትና ለመኳንንት ቅዱስ ለሆነ ማደሪያ ትሆን ዘንድ የጠራት በዚች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቁም ባለማወቅ የሰራችሁትን ኃጢአታችሁን በደላችሁን ይቅር ይበላት ያስተስርይላችሁ። ሥጋ መለኮት ስለሚባል ሥጋው አሸናፊ የእግዚአብሔር ልጅ በድንግልና ሕትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣው የሚጠብቃችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባለ አባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠም ከልጅነት እስከ እውቀት እስካሁን ሰዓት የሰራችሁትን በደላችሁን ያስተስርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተገኛችሁ ወንዶችም ሴቶችም በየስማችሁ ከኃጢአት ከበደል ነጻ ያወጣችሁ ነው። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ ማረነ ግዞ ባለፈው ይቅር እንዲለን በሚጠውን ይጠብቀን። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ንተ በእንተ ግዝረ ማርያም ማረ ነግሶ ንስሐን የምትቀበል ኃጢአትንና በደልን ሁሉ ይቅር የምትል ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ ይህንና በዚች ቅድስት ቤተክርስቲያን በፊት ራሳቸውን ዘንበል አድርገው የሚማጸኑን የሚደጅ የሚጥኑ የሚመና ልጆችን የወንዶችንም የሴቶችንም ኃጢአት በደል ይቅርበል። የማይሰራ ኃጢአት እግዚአብሔር ይፍታም። እግዚአብሔር ያሉ
Sugaro, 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 Sugaro,